بأببوش وبت بكلمات دمكت يتلان تزتان زاري لي عصوبن لتاريك عشارة لنقاك اللمن تببن بكلم اللي أشاقر بوبت عاللو اللوت يلال رواما ماستوك أنا هتمت انكوان لو لتشي آثراس الدست عديس عمت بسلام عدرسات شويالة ملكا من يوتوني قلتال بهتمت اندستريو تشاتشن بورك أتناك ألمات عشارة ناس كمتن تولدن بوك أتهم ميكارسو مماريانا ليو ليو يوك أتعزل مسافتنا مسئتوتشن لهك مننا ماكلات يتين عمر رجا لنقال ما نور عدتك على يهك مننا كاردوتشن يمداني تمازجيوتشننا ليلوش كتوتشن كتارو أكبرن بتراتي اللبت النادر سالن يهيساب سندوتشن هقاوي يفاتنا تيوتي درسن ዎችን ፖስቸሮችን ብሮሸሮችን ቢዝነስ ካርዶችን ዲዛይን በጥራት አጥመን ለናደርሰሉ ምርጫው ያድርጉን በማስተውቂያ ስራዎች ቢልቦርድ ባነር ስቲከር ሜሽ ቀለማት ወእዶች በጥራት አጥመን እንሰጣለን እንለጥፋለን እንሰቅላለን እንዲሁም ለመንግስትና ለግል ድርጅት ሰራተኞች መለያ ሆኖ ባጀና መታወቂያ አንጻባራቂና የሚያበሩ የላይ ቦክስ ማስተውቂያዎችን ለሆቴሎችና ለመንግስት ለተለያዩ ድርጅቶች በጥራት እናቀርባለን የበረና የህንጻ ልክቶችን በማይካ ሰርተን ህጋዊ ማተሞችና ቲተሮችን በጥራት ቀርጸን በታማኝነት በአጠቃላይ በብራንዲንግ ስራ እናስረክባለን ሩሃማ የህትመትና የማስተዋወቂያ ስራ ድርጅት ሆሳና ምን ይበጫ በጋርመንት ጨርቃጨርቅ ህትመታችን እጅግ ጥራት ያላቸው ባንዲራዎች የስራ ቦታ ዩኒፎርሞች የህክምና ተቋማትና የትምህርት ቤት ጋውን ለዩ ለዩ ማራኪና ለማያዝ ምቹ የሆኑ ቦርሳዎችና የእጅ ዘምቢሎች በድርጅቱ ሎጎ በጥራት አትመን እናስረክባለን ልብ በሉ ድርጅታችንን ልዩ የሚያደርገው በሁሉ የህትመት ስራዎቻችን በሰለጠኑ ባለሙያዎችና በዘመናዊ የህትመት ማሽኖች በተደራጀ የአመራረት ተግባራቶችና በፍጥነት በጥራት በተመጣጣኝ ዋጋ በአጭር ቀጠሮ አክብረን ሰርተን የምናስረክም መሆናችን ነው ሩሃማ የህትመት ቴክኖሎጂ ማዕከል በታማኝነት እናገለግሎታለን አድራሻችን ሆሳና ሃንዳ ገበያ ማዕከል ፊት ለፊት ወደ ትልቁ መስጊድ መታጠፊያ ጫፍ ላይ ያገኙናል ስልክ ቁጥር 0926862979 0933163430 ሩሃማ የህትመትና የማስተዋወቂያ ስራ ድርጅት ሆሳና የአንደኛ ደረጃ ስፖንሰር መልካም አዲስ አመት የደስታ ምንጭ አንተ ነህ አለም